ሻሎም ጤና ይስጥልኝ የተወደዳችሁ እና የተከበራችሁ የቴስቲሞኒ ቤተሰቦች ሁሉ ሰላም እግዚአብሔር ይመስገን ሀያት ነኝ ዛሬም እግዚአብሔር ወዶና ፈቅዶ ምህረቱ በስቶ የባዲስ ቪዲዮ መጥቻለሁ ማለት ነው በትግስት በትህትና እንድትጠብቁኝ እንድትከታተሉኝ እጋብዛለሁ አመሰግናለሁ አልጨረስንም ጥቂት ናቸው ካሰለ እነሱ ምሳሌዎች ናቸው የሚቀሩን አሁን እግዚአብሔር ይመስገን እነሱ ደግሞ ስንጨርስ እግዚአብሔር ወዴት እንደሚመራን አላውቅም እግዚአብሔር ስም ለዘላለም ብሩክ ይሁን መጀመርንም ማድረግንም መፈጸምንም በሰው ልብ ውስጥ የሚያስቀምጥ አቅም ጉልበት የሚሰጥ እግዚአብሔር ነውና ለኔ ትልቅ ነገር ሆኖልኛል እግዚአብሔርን አመሰግናለሁኝ እናንተም እንድታመሰግኑልኝ ጠይቃችኋለሁ እግዚአብሔር ስም ለዘላለም ብሩክ ይሁንነት በጣም ደስ ይለኛል ምክንያቱም ሲምፕል ማንኛውም ነገር ከሲምፕል ስለሚጀምር የመንፈስ ቅዱስ ስራ ደግሞ እያሳደገ እየቀረፈ እያሳመረ እየወለወለ ስለሆነ እኛም እያማርን እየተዋብን እየታጠብን እየነጻን ወደ እግዚአብሔር ዓላማ እንጠጋለን ማለት ነው ማንንም አዋቂ ሆኖ አልጀመረም ማንንም ቅዱስ ሆኖ ክርስቲያን አልጀመረም ሁላችን ኃጢአተኞች ነን እግዚአብሔር እንደተናገረው ጌታችን መድኃኒታችንም እንዳለው ንስሐ ያስፈልገናል ሁሌ አሜን ዛሬ የምናየው በሉቃስ ወንጌል ምዕራፍ 14 ከቁጥር 1 እስከ 14 ያለው ምሳሌው ከ7 እስከ 14 ነው ያለው ነገር ግን ሙሉ ታሪክ ሙሉ እንዲሆንልን ከ14 1 እስከ 14 ቁጥር ማለት ነው ከ1 እስከ 4 ያለው እናያለን ምዕራፍ 14 እሱም ርዕሱ ምን ይላል በግብዣ ዝቅተኛ ስፍራ ይላል ማለት ነው ዝቅተኛ ስፍራ ስለመውሰድ አንድ ሰው ግብዣ ቦታ ቢጠራ ሄደን ክብር ያለው ቦታ ወይ ደግሞ ቆንጆ የሆነ ቦታ ሄደን ፊት ማለት እንደሌለብን እና ያንን ብናውቀው እንኳን ቦታችን እንደሆነ እንደሚመጥረን ብናውቀው ዝቅ ያለ ቦታ ተቀምጠን ከዝቅታ ከፍ የሚያደርግ እጆች እንዲያሻግሩ ነው እንዴ ያንተ ቦታ እዚህ አይደለም እንዲለን ማለት ነው እና በይበልጥ ቃሉን ካነበብኩ በኋላ እናየዋለን የእግዚአብሔር ስም ለዘላለም ብሩክ ይሁን እንደተለመደው ጊዜና ሰዓታችን አሳልፈን ለእግዚአብሔር እንሰጣለን በኢየሱስ ስም አሜን እግዚአብሔር ሆይ የዘላለም አምላካችን የዘላለም አባታችን በጌታ በኢየሱስ ክርስቶስ ስም ስምህን እንባርካለን ሁሉ ለአንተ ክብር ይሁን ይህንን ውድ ጊዜ ውድ ሰዓት ስለሰጠህን አመሰግናለሁ መውጣት መግባታችን ማሰባችን መራብ መጠማታችን ሃሌሉያ በአንተ ነው በመንፈስህ ነው እናመሰግናለን እግዚአብሔር ሆይ የቃለ ብርሃን በእኔና በእህት ወንድሞች ላይ ይብራ ያሰብኩትን ያህል የተራብኩት የተጠማሁትን ያህል እጠጣ በላረካ ዘንድ እረዳኝ የበላሁትን ደግሞ ያካፍል ዘንድ እረዳኝ እልሃለሁ ማካፈል ደግሞ የተፈጠርንበት ዓላማችን ስለሆነ ሃሌሉያ መንፈስ ቅዱስ ጊዜና ሰዓቱን ቦታውን ተቆጣጠር ሃሌሉያ ለእግዚአብሔር ክብር የምታሰጥ መንፈስ ቅዱስ ለክርስቶስ ክብር የምታሰጥ መንፈስ ቅዱስ ሃሌሉያ እግዚአብሔርን እንድናከብር እንድናመልክ እንድናመሰግን አቅም ጉልበት የምትሆነን የክርስቶስ ዓላማ እንዲፈጸም እንዲሰራ በቅዱሳን ላይ ታላቅን አሻራ ታላቅን ጉልበት አቅም ኃይል የምትለቅ መንፈስ ቅዱስ አንተ ነህ ክብሩን ሁሉ ለአንተ ሰጠው ክብር በሰማይ ክብር በምድር ለአብ ለወልድ ለመንፈስ ቅዱስ አንድ አምላክ አሜን ሃሌሉያ ሃሌሉያ አሜን እግዚአብሔር ስም ለዘላለም ብሩክ ይሁን አነብዋለሁ ኢየሱስ በአንድ ፈሪሳዊ ቤት ይላል ጌታ ኢየሱስ ይህን ምሳሌ የተናገረው ፈሪሳዊ ቤት ሄዶ ካየው ነገር ነው ይህን ምሳሌ የተናገራቸው አይቶ ሰምቶ ማለፍ
ስለማይችል ደግሞ አላማው እኛን ማስተካከል ማረም ወደ ንስሐ ወደ ተሻለ ህይወት ማምጣት ስለሆነ ነው። እግዚአብሔር ስለዘላለም ብሩክዩን አንድ ሰንበት ቀን ኢየሱስ ምግብ ሊበላ ከፈሪሳውያን አለቆች አንዱ ወደ ነበረው ሰው ቤት ገባ። በገባ ጊዜ ሰዎች በአይን ይከታተሉት ነበር። በዚያም በአካል እብጠት የሚሰቃይ አንድ ሰው ከፊት ስለፊቱ ነበር። ኢየሱስም ህግ አዋቂዎችና ፈሪሳውያን በሰንበት ቀን ህመምተኞችን መፈወስ ተገቢ ነው ወይስ አይደለም ሲል ጠየቃቸው። እነርሱ ግን ዝም አሉ። እርሱም ሰውየውን ይዞ ፈወሰውና አሰናበተው። ደግሞ ከእናንተ አንዱ ልጁ ወይም በሬው በሰንበት ቀን ጉድጓድ ቢገባበት ፈጥኖ የማያወጣው ማን ነው አላቸው። እነርሱም ለዚህ አንዳች መልስ ሊያገኙ አልቻሉ። ኢየሱስ ተጋባዦቹ የክብር ስፍራ ሲመርጡ ተመልክቶ እንዲህ ሲል ይህን ምሳሌ ለእነርሱ ነገራቸው። አንድ ሰው ሰርግ ቢጠራህ በክብር ስፍራ አትቀመጥ። በክብር ከአንተ የሚበልጥ ሰው ተጠርቶ ከሆነ ሁለታችሁንም የጋበዘው መጥቶ ስፍራውን ለዚህ ሰው ልቀቀለት ይልሃል። አንተም እያፈርህ ወደ ዝቅተኛው ስፍራ ትሄዳለህ። ነገር ግን በተጠራ ጊዜ ዝቅተኛውን ስፍራ አይተህ ተቀመጥ። ጋባዥህም ሲመጣ ወዳጄ ሆይ ወደ ላይ ከፍ በል እልሃለሁ፣ አንተም በዚያን ጊዜ አብረኸው በማዕድ በተቀመጡ ሰዎች ሁሉ ፊት ትከበራለህ። ምክንያቱም ራሱን ከፍ ከፍ የሚያደርግ ሁሉ ዝቅ ይላል፣ ራሱንም ዝቅ ዝቅ የሚያደርግ ሁሉ ከፍ ይላል። ኢየሱስም የጋበዘውን ሰው ደግሞ እንዲህ አለው፣ የምሳ ወይም የእራት ግብዣ በምታደርግበት ጊዜ በአጸፋው እንዳይጋብዙህና ብድራትን እንዳይመልሱልህ ወዳጆችህን ወይም ወንድሞችህን ወይም ዘመዶችህን ወይም ከበርቴ ጎረቤቶችህን አትጋብስ። ነገር ግን ግብዣ ባዘጋጀህ ጊዜ ድሆችን፣ አካል ስንኩሎችን፣ ሽባዎችንና አይነ ስውሮችን ጥራ፣ ትባረካለህም። እነዚህ ብድር ሊመልሱልህ ስለማይችሉ በጻድቃንም ትንሣኤ ብድራትህ ይመለስልሃል። አሜን። የእግዚአብሔር ስም ለዘላለም ብሩክ ይሁን። ብድራታችን በጻድቃን ትንሣኤ ይመለስልን። አሜን። ምኞት አይደለም። በምኞት የሚሆን ምንም ነገር የለም። መስራት አለብን። መንፈሳዊ ህይወት ቁጭ ብለን በቃላችን እንዲህ ነው እንዲያ ነው የምንለው ብቻ ሳይሆን አክሽን ያስፈልጋል፣ ተግባር ያስፈልጋል። እምነት ያለ ስራ ሞት ነው እንደተባለ፣ አዎ ለመንግስተ ሰማይ እንደ ሯጭ ተሽቀዳድመን ጳውሎስ ሩጫውን ጨርሻለሁ፣ እግዚአብሔር ያዘጋጀውን ሬስ ከጅማሬ እስከ ፍጻሜ ሄጄበታለሁ፣ ጨርሻለሁ ብሎ ሲናገር መንፈሳዊ ህይወት ሩጫ ነው። ይሰራበታል፣ ሪከርድ ይሰበርበታል ማለት ነው በሌላ አማርኛ። እግዚአብሔር ስሙ ለዘላለም ብሩክ ይሁን። አሜን፣ ሃሌሉያ። አሁን እንግዲህ እዚህ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ በሰንበት ቀን ነው አይደለም፣ ጌታችን መድኃኒታችን ኢየሱስ ክርስቶስ በአጠቃላይ ሰባት ፈውሶችን በሰንበት ቀን ሰርቷል፣ ወይ ደግሞ ሰባት ተአምሮችን በሰንበት ቀን ሰርቷል። ከሰባቱ አንዱ ይሄ ያበጠውን ሰውዬ የፈወሰው ነው። ከሰባቱ አምስቱ በሉቃስ ወንጌል ላይ ይገኛሉ። ሌሎች ሁለቱ ደግሞ በዮሐንስ ወንጌል ላይ ይገኛሉ ማለት ነው። ሌላ ቀን ደግሞ እነዚህን አዘጋጅቼ አንድ ቀን ሼር አረጋችኋለሁ። በምዕራፍ 5 እና በምዕራፍ 9 ላይ ይገኛሉ። ሰባት በሰንበት ቀን የፈወሰው ወይ ደግሞ ተአምር የሰራባቸው እነሱ ደግሞ ንቀት ነው ብለው ያሰቡት ማለት ነው። እና የእግዚአብሔር ስም ለዘላለም ብሩክ ይሆን። ጌታችን መድኃኒታችን ኢየሱስ ክርስቶስ ጊዜና ቦታ የማይገድበው ነው። ቀን የማይገድበው ነው። ማድረግ የሚገባውን ያደርጋል። ክብር ለእግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ አሜን። ሃሌሉያ። እንግዲህ ስናይ አሁን ሁለት ነገር አይተናል። በመጀመሪያ በፈሪሳዊ ቤት ከፈሪሳውያን አለቃ ከሆኑት አንዱ ቤት ሄዶ ምግብ እየበላ ነበረ። ያ ሁኔታ እያለ የታመመ ሰው መጣ። ያበጠ ሰው አለ፣ እዛ አገኘ፣ እሱን ፈወሰው። አንድ ስራ ፈውስ አከናወነ በሰንበት ቀን።
ሁለተኛ ደግሞ ሰውየው ግብዣ ጋብዞ ነበር ጥሪ ጠርቶ ነበርና የሚመጡት ሰዎች የተሻለ ስፍራ ላይ ለመቀመጥ ሲሯሯጡ አያቸው ማለት ነው። የተሻለ ቦታ ላይ የተሻለ ቦታ ይሄ ቦታ ለኔ የሚገባው ወይ ደግሞ እኛ የማይገባንንም እንፈልጋለን አይደል? እኔ ሳልሰራ በበላ በጣም ደስ ይለኛል ማለት ነውና ምንድነው በልባቸው ወይ ደግሞ የልባቸውን ትዕቢትና በሰው ፊት ከብረው የመታየት ፍላጎታቸውን አየ ማለት ነው። ተጋባዦቹ ሶስት ነገር ነው ኦብዘርቭ ያደረኩት እኔም ከዚህ እና ምንድነው በልባቸው ትዕቢት አለ። ትዕቢት ማለት እኔ የበላይ ነኝ ነው። ሁልጊዜ ትዕቢት የበላይነት ነው የሚያሳየን። ቆሻሻ ሆነን የወደቀን ሆነን እዚህ ግባ የማንባል ሆነን ነገር ግን ራሳችንን አኮፍሰን ከኔ ሌላ ላሳር የምንል አይነት ካራክተር ሲኖረን የዛ ጊዜ ትዕቢት ይዞናል ማለት ነው። እና ምንድነው የልባቸውን ትዕቢት በማየት በውስጣቸው ደግሞ በሰው ፊት ከብሮ ተከብሮ ለመታየት ካላቸው ፍላጎት በመነሳት ነው። ትህትና በዚህ አይደለም ብሎ የተናገረው አንድ ሰው ትህትናቸው ደግሞ የእውነት መሆን አለበት። ለማስመሰል ሳይሆን ትህትናም ቢሆን የእውነት ከልብ የሆነ ትህትና ነው ሊኖር የሚገባው እያለ ነው ማለት ነው። ይህ ምሳሌ መንፈሳዊ ሚኒንግ አለው ለስጋ ነው። አሁን ያ በስጋ ለወንበር ለምናምን አለ አካል ነገር። ነገር ግን ስፒሪቹዋሊ ትህትናው ለስጋም ነው ለመንፈስም ነው። ይህ ምሳሌ ጌታ ኢየሱስ የተጠቀመው እና እነዛ ሰዎች የከበረውን ቦታ ለመያዝ በሚሽቀዳደሙበት ጊዜ ምን ብሎ ነው የተናገረው? ምን አላቸው? ማንም ሰው ወደ ግብዣ ቢጠራ ትልቁን ቦታ ለመውሰድ አይሽቀዳደም፣ ዝቅ ያለ አነስተኛው ላይ ይቀመጥ። ጋባዡ መጥቶ እና ወደዚህ ያንተ ስፍራ እኮ ይህ ነው ብሎ ይጥራ። ይህ በምድርም በሰማይም እግዚአብሔርም እኛ ትሑታን እንድንሆን ራሳችንን እንድንጥል ትቢያ ላይ እንድንወድቅ አይደለ ሀምብል እንድንሆን ይፈልጋል። ናይ ልጄ፣ አንቺ ስፍራሽ እዚህ ነው፣ አንተ ስፍራ እዚህ ነው ብሎ ራሱ ሽፍት ያድርገን እንጂ እኔማ የመጀመሪያው ነኝ፣ እኔማ ከፈሌ ፊት ነኝ፣ ከፈሌ ቅጥዬ ነኝ ብለን ራሳችንን ቦታ እንዳንሰጥም ነው። በመንፈሳዊ ህይወት እኔ ከፈሌ እኮ በልጣለሁ፣ እኔ እኮ ይህ ጽድቅ ብለን ነገሮችን በእንደዚ አይነት ፕራይድ እንዳናየው ነው በመንፈሳዊ አስፔክቱ። እና በምድራዊ ደግሞ ለስጋ የተናገረው ምሳሌው የትም ስንጠራ ቦታችንን የጠራን ሰው ይህ ነው ያንተ ቦታ ብሎ ይስጠን እንጂ እኛ ይህ ይገባናል ብለን አንሯሯጥ። ሞር ትሁት እንሆን፣ ትህትናችን ይገለጥ ማለት ነው። ትህትናችን ይታይ ማለት ነው። ስፍራችንን እርሱ ራሱ ይሰጠናል። እኛ እኮ ረጋ ቀስ እያለ ብንራመድ ወይ ደግሞ የት ነው ስፍራችን ብለን ብንጠይቅ፣ ብንታገስ፣ ብንጠብቅ ራሱ ጋባዡ ጠሪው ና ብሎ ይመራናል፣ ወይ ደግሞ የሚመራን ይልክልናል። ይህንን እየተናገረ ነው። የትም ስትሄዱ ያማረውን አትምረጡ። የእናንተ የሆነውን ጠሪው ራሱ አዘጋጅቶታል። ኢቭን ሰው እንኳን ቢቀመጥበት ተነስ፣ ይህ እኮ የእሱ ነው፣ ይህ እኮ የእሱ ነው ተብሎ ያ ሰው እንኳን ከዛ ቦታ ስለተቀመጠ አይ ተቀምጧል በቃ እዚሁን አይባልም። ያ ስፍራ ለማን የተዘጋጀው ይታወቃል። አስነስቶ ያንን ወደሚገባው ይልካል፣ ይህንንም ደግሞ ወደ የሚገባው ያስቀምጣል። ይህንን እንድናይ ነው ሲምፕሊ እኛ ባለን ነገር እግዚአብሔር ይህንን ያስረዳል። ከእንደገና ደግሞ በመቀጠል ምንድን ነው ያ ፈሪሳዊ የፈሪሳውያን አለቃ ወይ ደግሞ ፈሪሳዊው ማለት ነው ምንድን ነው የሚለው የፈሪሳዊው አለቃ እንግዲህ አለቃ ነው አይደለ? ከፈሪሳውያን አለቆች አንዱ ወደ ነበረው ሰው ቤት ገባ ነው የሚለው ጌታ ኢየሱስ። አለቃ ነው እና ምንድን ነው በዙሪያው የከበቡት ወንድሞቹ፣ እህቶቹ፣ ቤተሰቦቹ፣ ሀብታም ጎረቤቶቹ፣ በቃ በተለይ ሀብታም ነገ ብድራት ሊመልሱለት የሚችሉ የጋበዛቸው እሱን ነው ማለት ነው። ስለዚህ እዚህ ጋር ደግሞ ስለ ጋባዥ አሁን ለምሳሌ ስለ ተጋባዥም ሰጥቷል። ስትጋበዙ ቦታችሁን ጋባዡ ይስጣችሁ አለ። ከእንደገና ደግሞ አሁን ጋባዡን እየተናገረ ነው ማለት ነው። ጋባዡ ሀብታም ሀብታም ወዳጆቹን ብቻ ነው የጋበዘው። ይህንን ታዘበ ጌታ ኢየሱስ ቁጭ ብሎ እዛ ያየ ማለት ነው የሚሆነውን ነገር ከፈውስ በኋላ ፈውሶ ሰውየውን ካሰናበተ በኋላ የሚሆነው ነገር በቃ ሰዎቹን ገሰጸ። ኦልሞስት ቦታችሁን ጋባዡ ይስጣችሁ
ጣሪው ይስጣችሁ፣ እግዚአብሔር ይስጣችሁ ለመንፈሳዊ ትርጉሙ። ከእንደገና እዚህ ሰርጉ ላይ የተጋበዛችሁ ጋባዡ ቦታችሁን ራሱ ይስጣችሁ እንጂ እናንተ አትውሰዱ። ውርደት እንዳይከተል፣ የማይገባችሁ ወንበር ላይ እንዳትቀመጡ ተጠንቀቁ ብሎ አስጠነቀቀ። በመቀጠል ደግሞ ጋባዡ ነው ወደ መገሰጽ የገባው ማለት ነው። ሀብታም ሀብታም ዘመዶችን፣ ብድራት ሊመልሱልህ የሚችሉ ዘመዶችን ጠራ፣ ጋበስክ። ነገር ግን በምትጋብዝ ጊዜ እንደዚህ አታድርግ። በምትጋብዝ ጊዜ፣ ድግስ በምታዘጋጅ ጊዜ ድግስህ በእግዚአብሔር ዘንድ ያማረ፣ በእግዚአብሔር ዘንድ የከበረ። ምክንያቱም ፈሪሳውያን እግዚአብሔርን ስለሚያውቀው ነው። እግዚአብሔር ተቀባይነት ያለው ድግስ አርጎ እንዲወስድልህ እንዲቆጥርልህ ብድራት ሊመልሱ የማይችሉ አካል ጉዳተኞችን፣ እውሮችን፣ ሰንካሎችን ነገ ይህንን ነገር በምንም እግዚአብሔር ይባርክ ብለው ከምርቃት በቀር ጋብዘው አዘጋጅተው እና ብለው ብድር ሊመልሱ የማይችሉ የተቸገሩ እውነት ያጡትን ሰዎች መርጠ ጥራ ብሎ ተናገረ፣ ገሰጸ ማለት ነው። በነገራችን ላይ እዚህ ላይ ማለት ነው ጌታ ኢየሱስ ሀብታምን አትጥራ፣ ድሃን ብቻ ጥራ ማለቱ አይደለም። ሀብታምን ቢጠራ ነገር ግን እነዚህንም ያቀፈ ግብዣ መሆን አለበት። የሀብታም ብቻ ግብዣ አይሆን፣ ብድር መመለስ አቅም ያለው ሰው ብቻ በግብዣው ላይ አይገኝበት እያለ ነው። እውነት ነው፣ ቤተሰብ ይኖራል፣ ወዳጅ ይኖራል። ግብዣ ላይ መቀላቀል የሚፈልጋለ ሰው የሚናፍቅ አለ። የግድ ሀብታም ስለሆነ አንድ ሰው ደስተኛ ነው፣ ሀብታም ስለሆነ በሁሉ ነገር ሙሉ ነው ማለት አይደለም። ሀብታም ሰዎች ቢሆኑ ክብር ይናፍቃቸዋል፣ ፍቅር ይናፍቃቸዋል፣ ከሰው ጋር ጌት ቱጌተር ይናፍቃቸዋል። ይህንን እየተቃወመ አይደለም ጌታችን መድኃኒታችን ኢየሱስ ክርስቶስ። መዳን ለሀብታምም ይገባል። መዳን ለድሃውም ለሀብታሙ ነው፣ እኩል ነው የመዳን ስጦታ የተሰጠን። ነገር ግን ይህ ሰው ካልኩሌት አድርጎ የጋበዘው ድሆቹ ያልመጡት እኮ ድሃ የሆኑት ያልመጡት ስላልተጠሩ ነው። ሁሉንም ያማከለ ይሁን። በቃ የግድ አንተ ይህንን ብቻ ድሃ ብቻ እየጠራ እንግዲህ ከድህነት ውውቅ ከሌለው ሪሌሽን ከሌለው እንትን ላይ ይችላል ላይጋብዝ ይችላል። ይዘው ግን እያለ ያለው ጌታ ኢየሱስ እነሱንም አስገባ። እንደውም ሀብታም ከምትጠራ ሀብታሞች ሁሉ ቀርተው እነሱ ብቻ ቢሞሉት አዳራሹ በእግዚአብሔር ፊት ያማረ ነው የሚለውን ሀሳብ ለማስረዳት ነው እንጂ ሀብታም እንዳትጠራ፣ ሀብታም እዛ የራሱ የሆነ የሞላ የተትረፈረፈ አለው ድሃ ብቻ እያለ ሳይሆን፣ እነዚህ ስውሮች ማን አላቸው? እነዚህ ስንኩሎች ማን አላቸው? ጠያቂ የሌላቸው ታዛቢ የሌላቸው ድሆች ማን አላቸው እያለ ሚዛናዊ አስተሳሰብ እንዲኖረን፣ ቅንነት እንዲኖረን ተጋባዦቹን ገሰጸ፣ ጋባዡን ገሰጸ ማለት ነው። እና በዚህ ላይ ምንድነው ማየት ያለብን? ብድራትን የሚመልሱልን ሰዎች እየመረጥን መጋበዝ እንደሌለብን ማለት ነው። የእግዚአብሔር በረከት ደግሞ ለመቀበል ከፈለግን ብድራት ሊመልስልን የማይችል ሰው ነው መርዳት ያለብን እያለን ነው። የእግዚአብሔር በረከት በእኛ ላይ የሚለቀቀው ብድራት ሊመልሱልን የማይገቡ ሰዎችን ስንጋብዝ፣ ስንረዳ፣ ስናረቃ፣ ስናስደስት ነው። እና እግዚአብሔር ይህንን በህይወታችን ያደርጋል። መመለስ የማይችሉ ሰዎች እግዚአብሔር ነው የሚመልስላቸው። ምክንያቱም እግዚአብሔርን ተስፋ ስለሚያደርጉ፣ እግዚአብሔርን ስለሚያመሰግኑ ብድራታቸውን ከእግዚአብሔር ዘንድ እንቀበላለን ማለት ነው። እና ምንድን ነው ከሰው ሽልማት ይልቅ የእግዚአብሔር ሽልማት አይደለም ሰው ሀብታም ጋብዤ የበለጠ ደግሞ አድርግ አርጎ ከሚጋብዘኝ እና የሆነ ሽልማት ከሚያዘጋጅልኝ እግዚአብሔር ቢሸልመኝ ዘላለማዊ ሽልማት ይሻለኛል። ጊዜያዊ ከሆነ ከሚያልፍ፣ ከሚያረጅ፣ ከሚጠፋ፣ ከሚረሳ ሽልማት የማያረጅ ዘላለማዊ የሆነ የማያልቅ በሌባ የማይሰረቅ ዘላለማዊ ስጦታ መቀበል ይሻላል ነው። ሀብታም ስንጋብዝ ይመልሱልናል፣ በምድር አለቀ። ደሆችን ስንጋብዝ ስናበላ ግን እግዚአብሔርን እናረካለን፣ እናስደስታለን፣ የእግዚአብሔርን ፈቃድ እንፈጽማለን ማለት ነው። እግዚአብሔር ስሙ ለዘላለም ብሩክ ይሁን። ሁሉን ማድረግ ይችላል፣ አይምሮን መቀየር ይችላል። ይህ ፈሪሳዊ እንግዲህ ከዛ በኋላ ምን አይነት ድግስ እንዳዘጋጀ ታሪኩ የለንም። ነገር ግን
ጌታችን የመድኃኒታችን ኢየሱስ ክርስቶስ ምክር ተቀብሏል ብያምናለሁ። ሰዎችም ተጋባዦችም ተክሳሱን ተቀብለዋል። ጋባዡም እንደዛው ሚዛናዊ ሆኖ ነው ሳይዳት ያዙ የሀፍታም ብቻ ግሩፕ። ከዚህ ኮሮ ዘረኝነት የመጣው አይደለ? ምድራችንን እየተቆላች እየታመሰች ያለችው ግሩፕ እየያዘ እኮ ነው ሁሉ። የብዙ የጥፋታችን ምክንያቶች የብዙ የኃጢአታችን ተራራ መስራቱ ምክንያት ግሩፒንግ ነው። በቃ የአዋቂዎች ግሩፕ በቃ ግሩፒንግ ነው። እና ግሩፒንግ አታድርጉ ነው ሁሉንም ያማከለ ልክ መሬት እኛን እንደያዘች እግዚአብሔር ሁላችንን ታግሶ እያየ እንዲድፍጥጥ እንደዚህ እንዴት ነው ዝም ብለናል እንዴ ሊያረግ ሲችል የታገሰ ሁሉን እያየ ሁላችንን ይዞ አይደል? እንደዛ ሁሉን ያቀፈ የሱን ባህሪ ማውራት መቻል አለብን ማለት ነው። እግዚአብሔር ስም ለዘላለም ብሩክ ይሁን። እግዚአብሔር ስም ለዘላለም ብሩክ ይሁን። እግዚአብሔር ስም ለዘላለም ብሩክ ይሁን። በአጠቃላይ እንግዲህ ይህ ምሳሌ ወይ ደግሞ በሉቃስ ምዕራፍ 14 ላይ ያለው ኢየሱስ የተናገረው ፈውስ ፈወሰ፣ ከዛ በኋላ ስለ ግብዣ ከፍታ ወንበር ስለመውደድ ከእንደገና ሀብ ብድራት የሚመልሱልን ሰዎች በመጋበዝ ዙሪያ ነው ማለት ነው ያተኮረውና፣ በአጠቃላይ ግን ይህ ምንድን ነው? ሀብታም መዳንና ፍቅር ያስፈልገዋል አበክሮ የተናገረው። ወይ ደግሞ ሀብታም መዳን አይገባውም፣ ሀብታም ፍቅር አይገባውም፣ ሀብታም ፌሎሽፕ አይገባውም እያለ አይደለም። ነገር ግን ድሃም ማለት ነው ድሃም ቢሆን አንድ ሰው ፍቅር ይገባዋል አይደለ? መዳን ይገባዋል። ሀብታም የሚያስፈልገው ክብር ድሃም ይገባዋል። ሀብታም ግብዣ ላይ እንደተጠራ ከሌ ተብሎ ድሃም መጠራት አለበት ነው። ስለ እኩልነት ነው፣ ስለ ፍቅር ነው። ደግሞ ክብራችሁን ከሰው ሳይሆን ከእግዚአብሔር ጠብቁ። ብድራታችሁን ከሰው ጊዜያዊ የሚያረጅ የሚረሳ ስጦታ ሽልማት ሳይሆን ከእግዚአብሔር ዘለ ጠብቁ እያለ ነው። እግዚአብሔር ሲመልስልን በራሱ ኳሊቲ እና በራሱ ማግኔት ህይወት ስለሆነ ማለት ነው። የእግዚአብሔር ስም ለዘላለም ብሩክ ይሆን። ሀብታሞችን አንጠላም፣ ሀብታሞችንም ደግሞ አናመልክም። ይህ ነው ሀብታም አታምልኩ፣ ድሃን ደግሞ አትጥሉ፣ አትጸየፉ እያለ ነው ማለት ነው። እና ሁሉንም በሚዛን በተለይ ደግሞ ድሃን ከምታስቀሩ ከግብዣ ላይ ሀብታም ቀርቶ ድሃ ብቻ ቢሆን በእግዚአብሔር ዘንድ በሰማይ መላእክት ደስታ ይኖራል። ብድራታችሁ ደግሞ በጻድቃን ትንሣኤ ላይ በጻድቃንም ትንሣኤ ብድራት ይመለስልሃል ይላል። ብድራታችን የሚመለሰው በጻድቃን ትንሣኤ ነው። ደግሞ አንድ ደግሞ እዚህ ጋር አበክሬ ማስረዳት ወይ ደግሞ ማስታወስ የምፈልገው እግዚአብሔር ስጡ አለ፣ ጋብዙ አለ። ነገር ግን የምንጋብዘው እንደ ጽድቅ እንደ ሽልማት ሆኖ በጻድቃን ዘንድ የምንቀበለው ብድራት እንደው እንዲህ ብለን ሳይሆን ከፍቅር የሆነ ስጦታ ከሰጠናቸው ነው። እውነት እነዛ ሰዎች ያምራቸዋል፣ ይርባቸዋል፣ ይቸግራቸዋል ብለን አክብረን ወደን በከፍቅር የሆነ ግብዣ ስናደርግላቸው እንጂ እግዚአብሔር ስለሚል መጽሐፉ ስለሚል እኮ ላድርግ ብዬ ነው እንጂ እኔ ሆዴ እኮ ድሀ አልወድም፣ እኔ ድሀ አልፈልግም። ነገር ግን መጽሐፉ ስለሚል ሚኒማ ላሟላ፣ ሪኳይርመንት ላሟላ፣ ህግ ልጠብቅ። እኛ የክርስቶስ ህግ የተጻፈ ህግ ቢሆንም የክርስቶስ ህግ ግን ምንድነው? የፍቅር ህግ ነው፣ የሚኖር ህግ ነው። በቃ እንደ ብሉይ ኪዳን የተጻፈን በማድረግ ሳይሆን እውነት ነው የተጻፈልንም እናደርጋለን፣ አድርጎ ያለን እናደርጋለን። ነገር ግን ስፔሻል የሚያደርገው ክርስቶስን ከሁሉ የሚለየው የፍቅር ህግ ነው። ፍቅር ያሸንፋል። ፍቅር ክርስቶስ እነዛን ሁሉ በፍቅር እንዳሸነፈ ግራ ሲመጡ ቀኝ ስጡ እንዳለ ፍቅር እና ስንሰጣቸው ለመታየት ስንሰጣቸው ብድራታችንን ታርጌት አድርገን ሳይሆን ለነሱ ለነዛ ለዳሆች ድሆች ለተባሉት ለእውሮች ጌታ ኢየሱስ ለዘረዘራቸው ለነሱ ስናደርግ ከፍቅራችን ሲሆን ነው ብድራት የምናገኘው ከእግዚአብሔር። አንድ አጥንቼ መናገር የምፈልገው ብድራታችንን መቀበል ከፈለግን
ታርጌታችን ብድራት ሆኖ አይደለም ማድረግ ያለብን። ከፍቅር የተነሳ አድራጎታችን ብድራትን ያስገኛል። ምክንያቱም ሰው ልናታለለው እንችላለን፣ እግዚአብሔርን ግን ማታለል አንችልም የልባችንን ሞቲቭ ስለሚያውቅ። ስለዚህ እንድታስተውሉ እንድትጠነቀቁ የምመክረው ለማንም ሰው ስታደርጉ መልካም ማድረግ ስለሚያስደስታችሁ ወይ ደግሞ መልካም ማድረግ ስሜታችሁ ስለሆነ ከዛ በኋላ ነው ጓደኝነቱ፣ ሪሌሽኑ፣ መረዳዳቱ፣ መደጋገፉ፣ መከባበሩ፣ ከዛም ደግሞ ከእግዚአብሔር ዘንድ ብድራትን መቀበል። ስለዚህ እግዚአብሔር ሁለት ጫማ ያለው ወይ ደግሞ ሁለት ልብስ ያለው አንዱ ሊስጥ ሲል ሁለት ስላለኝ አይደለም አንዱ መስጠት ያለብኝ እንደማለት ነው። ያ ሰው የቸገረውን ሰው አይቼ ስሰጠው ለካ ሁለት ያለው አንድ ይስጥ የሚለው ሊገባኝ ወይ ደግሞ ሆ የምለው ካደረኩት በኋላ ወይ ደግሞ እውነት ነው ያም ሀሳብ ውስጣችን ሊኖር፣ ነገር ግን ብድራትን ከእግዚአብሔር ዘንድ ሽልማትን ፈልገን አይደለም ማድረግ ያለብን። በቃ ስለምንወዳቸው ድሆች መወደድ ስላለባቸው መደገፍ ስላለባቸው ነው ማለት ነው። ለሀብታምን ብናደርግ ሀብታምን የጠራ ነው ነገ ብድራቱን አስበን ሳይሆን ስለምንወደው ስለምናከብረው መጥራት መጋበዝ ማድረግ እንችላለን። በቃ ሞቲቫችንን ነው ኢትስ ኦል ቶኪንግ አባውት አወር ሃርት ሞቲቭ። ሞቲቫችን ጊቭ ኤንድ ቴክ ነው ወይስ ሞቲቫችን ሾዊንግ ላቭ ነው? ፍቅር ነው እያሳደግን እያዋሃድን ያለ ነው ወይስ ሌላ ነው ሞቲቭ የሚለውን እንድናይ ነው ማለት ነው። እግዚአብሔር ስም ለዘላለም ብሩክ ይሁን። ስናነቡ ደግሞ ስታነቡት የበለጠ ይገለጥልናል፣ እግዚአብሔርም ይረዳናል። በሚቀጥለው ቪዲዮ እስከምንገናኝ ድረስ ሻሎም።